እሳታ እንሆን ወይ አበባ በሕቅ እንቅስንባባ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የሥነ ጽሑፍ የሥነ ጥበባት ሁሉ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ህብረት ፈራን ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን፣ ህብረት ፈራን ፍቅር ነሳን። ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ በራዲዮ ሎራ በመተላለፍ ላይ የሚገኘው የጸጋይ ድምጽ የአማርኛ ቋንቋ ዝግጅት ነው። የጸጋይ ድምጽ የአማርኛ ቋንቋ ዝግጅት በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት የሚያስተላልፈው ፕሮግራም እነሆ አሁን ጀመረ። ተስፋ ይቀናል፣ ተስፋ ያቃናል፣ ተስፋ ያዋድዳል። ቅኖቹ የአገሬ ልጆች እንዴት ሰነበታችሁ? ደህና ናችሁ ወይ? በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት ስዊዘርላንድ ዙሪክ ከተማ የሚተላለፈውን የጸጋዬ ድምጽ የአማርኛ ፕሮግራም አዘጋጅቼ የማቀርብላችሁ እኔ ስርጉተ ስላሴ ነኝ። ከጭምቷ ስዊዘርላንድ አብራችሁኝ ትሆኑ ዘንድ በታላቅ ትህትና ጋብዛችኋለሁ። ዛሬ የተለያዩ ዝግጅቶች ይኖሩኛል። ኢትዮጵያ ባለቅኔ ያስፈልጋትም ይላሉ የኔታ ጎዳና ያዕቆብ። ከጽዋ ዩቲዩብ ቻናል ጋር በነበራቸው ቆይታ እሱንም ቀንጨብ አድርጌ አቀርባለሁ። ግጥም አለኝ። ሌላም እሳቸው የጻፉት ጽሑፍ አለ። እሱንም ጊዜው ሲደርስ አቀርባለሁ። ዛሬ የኔታ ጎዳና ቀን ቢሆን ብያለሁኝ። በኢትዮጵያ ጉዳይ ላይ የምመሰጥባቸው ሊቅ ናቸው በዚህ የመገለጥ ዘመን። እናንተስ ውዶቼ? ኢትዮጵያ እንዴት አደረች? ኢትዮጵያ እንዴት ዋለች? ኢትዮጵያ
እንዴት ሰነበተች? ኢትዮጵያ እንዴት አመሸች? ኢትዮጵያ እንዴት እየሆነች ነው? ኢትዮጵያ ደክማታል። ኢትዮጵያ ታማለች። ኢትዮጵያ ሐኪም ትሻለች። ኢትዮጵያ አጽናኝ ትሻለች። ኢትዮጵያ አይዞሽ ባይ አታለች። ኢትዮጵያ ሙሴ ፈለጋ ናት። ኢትዮጵያ ጸልዩልኝ፣ ሱባኤ ግቡልኝ፣ ጥሞና አድርጉ ብላ ትማጸንናለን። ይቻለን ይሆን? ተፍረክርከናል፣ ተበትነናል። ሐሳባችን መሰብሰብ አልቻለም። ከገዳይ ጋር፣ ከራጅ ጋር፣ አይዟችሁ ማለትን ከሚጸየፍ ጋር፣ ማጽናናትን ከሚሸሽ ጋር፣ ማፍረስ የዕለት ተግባሩ ከሆነ ጋር አብረን እንሁን፣ እንደግፈው፣ አቅም እናዋጣ እየተባልን ነው። ለመግደል፣ ለማስገደል፣ ለመፍረስ፣ ለማፍረስ አቅም ማዋጣት እግዚአብሔርስ ይወደዋልን? እግዚአብሔርስ ይቀበለዋልን? ህሊናችን ይመልሰው። ቤት ባይስማማን እንለቀዋለን። ትዳር ባይስማማን እንፈታዋለን። ጎረቤት ባይስማማን እንለየዋለን። አገር ባይስማማን ይኸው እንሰደዳለን። ህሊና ባይስማማን ምን እናደርገዋለን? ለህሊናችን እንሆን። የኢትዮጵያ ብራንድ አቶ እስክንድር ነጋና ቲሙ እንደታሰረ ነው። አንጋፋው ጋዜጠኛ አቶ ታዲዮስ ታንቱ አማራን ወደድክ፣ አፈቀድክ፣ አከበርክ ተብለው ታስረዋል። ቲም እስክንድር ነጋ ብቻውን አይደለም። አቶ ስንታየው ቸኮል፣ ወይዘሪት አስካለ ደምሌ፣ ወይዘሮ አስቴር ስዩም አብረው ታስረዋል። ቤተሰቦቻቸውም ታስረዋል። ወዳጅ ዘመዶቻቸውም ታስረዋል። አድናቂዎቻቸውም ታስረዋል። ሺዎች እስር ቤት ናቸው። እነሱም አልተፈቱም። አሁንም ጦርነት ነው። አፋር ህጻናት ሳይቀሩ ተጨፍጭፈዋል። 107 ህጻናት፣ አዋቂዎችም ተጨፍጭፈዋል። ደብረ ታቦር በከባድ መሳሪያ ተጨፍጭፏል። መርሳ ወጣቶች በመርዝ ደንዝዘዋል። ራያ አይነገርም። የአማራ ክልል አላሊበላ ተደፍሯል። የአማራ ክልል ወድሟል። መንደሮች ደቀዋል። ህዝቡ እንዳልነበረ ሆኖ ተደምስሷል፣ ፈርሷል። ሚሊዮኖች ተሰደዋል። በሀገራቸው መሬት ላይ ሚሊዮን አማራ ወለጋ አሁንም ጨጨፋ ቀጥሏል። በየዕለቱ ደም ይፈሳል። መተከልም እንደዛው። አፋር፣ አማራ ክልል፣ ወለጋ፣ ተዋህዶን ጨምሮ መተከል ደም ይፈሳል። ህወሓት በለመደበት የበቀል እርምጃ እየወሰደ ነው። ተቋማትን እያፈረሰ ነው፣ እየናደ ነው። አዲስ አበባም ከፍተኛ ስጋት አለ እየተባለ ነው። አጣይም እንደዛው። አካባቢው ሁሉ ነገር መፍረስ ሆኗል። በዚህ መሀል ነው እንግዲህ ደግሞ ገዳይን አፍራሽን እንደግፍ የሚል ጥያቄ ያለው። ለህልውና ትግል አብሮ መቆም አንድ ነገር ነው። ከተጨቆነው ከተበደለው ከእንባ ጋር መቆም፣ የቀውስ አደራጆች መደገፍ ደግሞ ሌላ ነገር ነው። ይሄን ለይቶ መጓዝ ይጠይቅ ይመስለኛል። ህሊናችንን ጠይቅ፣ ከእውነት ጋር እንቁም፣ መርህን እናጥብቅ እላለሁ። አሁን ጽዋ የኔታ አባይነ ካሴ ከየኔታ ጎዳና ያዕቆብ ጋር ያደረጉት ውይይት አለ። አቶ ጌታቸው ረዳ የህወሓት ቃል አቀባይ ናቸው። በጣም ልቅ የሆኑ ናቸው። ኢትዮጵያን እንዳሻቸው ሲያርሷት ሰንብተዋል። ሊቀ ጳጳሱም ቅድስት ሀገር ትግራይ ሲሉ ተደምጠዋል። ጋዜጠኞቻቸውም ኢትዮጵያ ስትፈርስ ቁመን በማየታችን ተድላና ደስታ አግኝተናል ሲሉ ሰንብተዋል። የኢትዮጵያ አምላክ ይፍረድ ከማለት ሌላ ምንም ነገር ማለት አልችልም። ለማንኛውም ሁለት ኔታዎች ውይይት አድርገዋል። በጽዋ ያንን ኢትዮጵያን በሚመለከት ያለውን ብቻ በጸጋዬ ራዲዮ ታሪካዊ ነውና እሱን ማቅረብ ፈልጌያለሁ። የቴክኒክ ችግር አለበት። የቴክኒኩ ችግር ከኔ አይደለም፣ ከነሱ ዘንድ ነው። እሱን በቅድሚያ ይቅርታ ጠይቃለሁ። አብራችሁኝ ተሆኑ ዘንድ በድጋሚ ሞንሞን ባለ ዘንከት ባለ አክብሮታዊ ትህትና ጠይቃለሁ። አብረን ከዛ በፊት ግን ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ
በመተላለፍ ላይ የሚገኘው የጸጋዬ ድምጽ ራዲዮ ፕሮግራም ነው። የጸጋዬ ድምጽ የአማርኛ ቋንቋ ዝግጅት በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት በመተላለፍ ላይ ያለው ዝግጅቱ ይቀጥላል። አብራችሁን ሁኑ ትላለች ስርጉትሻ። ጀሮ ትለምናለች። ወደ ልፍኙ ጎራ ብዬ ይዤው ልምጣ። እሱም ካሜራውን እየነካካ እንደሆነ ይታየኛል። ከልፍኙ ጤና ይስጥልኝ፣ እንደምን አሉ? ብቅ ብለዋል፣ እየታዩ ነው። ሄሎ፣ ይሰማል? ጎዳና አድማጭ ተመልካቾችም ሁሉ እንዴት ናችሁ? ሰላም ዋላችሁ? ሰላም አረፈዳችሁ? ሰላም አመሻችሁ ማለት ፈልጋለሁ። እንዴት ነው? ደህና ነን፣ እግዚአብሔር ይመስገን። ትንሽ እንግዲህ መጣደፍ ነገር ሰዓት ኮንፈርሜሽን ባለመስጠቴ ይመስለኛል ትንሽ የመጣደፍ ነገር ታይቶብሃል። ለማንኛውም አሁን ጥርት ያለ በሞባይልህ የገባህ ይመስለኛል። በጣም ጥሩ ነው። እሱን ሞክሬዋለሁ። ሰናይ ነው። ሁሉም ያው በጉጉት እየጠበቀህ ቆይቷል። ይማር። አሜን አሜን። ያስፈልገኛል። ይማር ይማር ሲባል እኮ የሚባለው ምንድን ነው? አሜን ይባላል። አሜን ይባላል። ሌላስ? እንጃ፣ ሌላ አላውቅም። ሰናይ ነው። ያኑርህ ይባላል። ዛሬ ግን ያኑሮት ያኑሮት ነው መሰለኝ። ዛሬ ግን ያው ትላንትና የእርግማን ውርጅብኝ ስጽፍ ነበር ያመሸሁት እና ምህረቱ ያስፈልገኛል ብዬ ወደ ራሴው ቸኩል። ምንድን ነው እሱ የእርግማን ውርጅብኝ እኮ ነገሩ? ያው የጌታቸው ንግግር ሙሉውን አድምጨዋለሁ። ግን እንደው ይሄ በቃ ኢትዮጵያ ታላቅነት ተረት ተረት ያለው ነገር ያበሳጨኝ ነበረ። ያበሳጨኝ ግን እሱ ፕሮዳክት መሆኑ ነው። ባይ ፕሮዳክት ነው። በእርግጥ የካልቸሩ ያደገበት አስተሳሰብ፣ የወረሰው አስተሳሰብ ሰለባ ነው። የሚያሳዝነው ነገር እንደው እርሱም ተቆጥተው ማታ አይቼ እንደው ደስ ብሎ ነበረ። ግን 4 ኪሎም አሁን በቃ አሁን እነ ታዬ ይሄንን ሲያነቡ፣ እነ ሽመልሴ ይሄንን ሲያነቡ፣ እነ ሱሌማን ደደፉ ይሄንን ሲያነቡ፣ አብይ አህመድ የጌታቸውን ንግግር ሲሰማ አይ ከዚህ ጋርማ መወያየት እችላለሁ የሚል መሆኑ ነው የሚያሳዝነው። እኛን ነው እንጂ አበሳጨን። ደሜን አፍተር ማይ ኦን ሀርት እንደ ልቤ ነው፣ ከዚህ ጋር ማውራት እንችላለን፣ ምን አቃላን ግን ነበር ነው የሚሉ ነው የሚመስለኝ ሲጀመር። እና ያ መሆኑ ነው ኢትዮጵያ በሚጠሏት በሚንቋት ሰዎች እጅና አስተሳሰብ ውስጥ ግለሰቦች ብቻ ሳይሆን፣ ባለፈውም ብዮታለሁኝ ይሄ ጉዳይ የከሌና የከሌ ጉዳይ አይደለም። መጽሐፉም እንደሚል ትግላችን ከስጋና ከደም ጋር አይደለም። ያ ቢሆን መለስ ዜናዊ ሲሞት ወይ ከሌ ሲታሰር ይቆማል። ግን ሀሳቡ ተወርሶ ግለሰቦችን ማሳደድ ስለሆነ የተያዘው እና አሁን የኢትዮጵያ ጉዳይ በጣም አስቸጋሪ የሆነው ኤሳውና ያዕቆብ ናቸው። የአንድ አባት ልጆች መንትያዎች። አየሁ፣ የብኩርና ጥያቄ እስከሚነሳ ድረስ ምንም ያጣላቸው ሌላ ነገር አልነበረም። እና ጸባቸው የስልጣን እንጂ አስተሳሰብ እንዳልሆነ ትላንት ጌታቸው ረዳ የተናገረውን ነገር ኢህአዴግ እንደ ኢህአዴግ አጠቃላይ ሲናገረው የነበረው ኢንፋክት ከዛም አልፎ ኢህአፓ፣ ሜሶን ወደ እነዛ ሁሉ የሚዘልቅ ነገር መሆኑ ነው። እኛ ሀገራችን ላይ ያለ ችግር መፈታት ያልቻለው ችግሩን ተውሰን ስላመጣ ነው። ይሄ የቅርቡና ቂ ሩቁና ፋቂ የሚባለው አይነት የሆነ በሽታ ሆኖብን ነው። እኔ እንደውም የህልም ጃት ላይ ይመስለኛል። ልጆቻችንን ከእናታቸው ጉያ ከባህላቸው ወስደን አዳሪ ትምህርት ቤት አስገብተን የፈረንጅ ምግብ እየመገብን የፈረንጅ ትምህርት እያስተማርን በፈረንጅ ጥበቃ እያስጠበቅን ፍርፋሪ ለቃቃሚዎች አደረግናቸው። ሁሉ ኑሯቸው ፍርፋሪ የሚጠብቁ ነገርን ሁሉ ከውጭ የሚዋሱ አደረግናቸው በሚል አንድ ካራክተር በቁጭት የሚናገረው ነገር አለ። እንደው እሱን መጽሐፍ አሁን መልሼ ባገኘው እና ምን ማለቱ እንደሆነ መልሼ ባየው ደስ ይለኝ ነበረ። ግን ውስጤ የቀረ ነገር ነበረ። የአፍሪካን እንቅስቃሴ ሲያዩ ቅኝ ግዛት ከነ ስታሊን ብሔር ብሔረሰቦች ህዝቦች እንዲህ በቃ ሲቃርሙ ኖረዋል እና ያንን ነገር ነው አምጥተው ኢትዮጵያ ላይ አሁን የዛሬ 30 ዓመት የተከሉት። በነገራችን ላይ ህወሀት በለስ ቀንቶት ወር ህወሀት መራሹ ኢህአዴግ በለስ ቀንቶት እንደ አጋጣሚ ነፍጡንም የያዘ የተዘጋጀ ኃይል ሆነ እንጂ የትኞቹንም ቢያስገቧቸው ይሄንኑ ነገር ነበረ የሚሉት። አዩ እና ችግር ተውሰን
በተውሶ ችግር አገር አልባ የሆነ ህዝብ ካለ ወር ለትፈርስ አንድ ሐሙስ የቀራት አገር ካለች ምናልባት በታሪክ ኢትዮጵያ ብቻ ነው የምትሆነው እና የጌታቸው ንግግር አልደነቀኝ። ምክንያቱም ይሄንን ስንሰማው የኖርነው ነገር ነው። 4 ኪሎ ያለው እኮ አዲስ አበባ ላይ ያሉ ኦሮሞዎች በቅኝ ግዛት ተይዘው እንደዚህ ሆነው እንደዛ ሆነው የሚሉ ናቸው። እንደውም በዚህ በምርጫ ክርክር ጊዜ አንዲት የብአዴን ሴትም ወጣ የብሔር ጭቆና ነበረ ብላ እንግዲህ እወክለዋለሁ የምትለውን ማህበረሰብ ጨቋኝ አድርጋ አቅርባ ተመርጣል። ይሄ ከሌ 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 የሚባል አይደለም። ኢህአዴግ እንደ ኢህአዴግ ግንባርም አጋር ሁሉም በጋራ ሼር የሚያደርጉት ያገለገሉት ያገነገኑት አስተሳሰብ ነው። ልንለምደው አልቻልንም። ፎር ሳም ሪዝን ልንለምደው አልቻልንም። ግን እንደው አሁን ዛሬ የጌታቸው ረዳ ንግግርና የሰላም ውይይትም አይደል አርስቶ? ልክ ነው። እና ያለው አሁን ለሰላም ድርድሩ ያለው ፋይዳ ይሄማ በጣም ራሽናል ሪዝነብል የሆነ ሰው ነው እንደኔ አይደል እንደ የሚያስበው። መንትዬ ነው ወይ ከወንድሜ ጋር ምን አጣላኝ ብለው 4 ኪሎ ያሉት ወይ ከነገዝ ጋርማ መደራደር ያስፈልጋል። በቃ በኮሮና ይቀበል እና በሰላም መኖር እንችላለን የሚሉ አንድ አይነቶች ናቸው። ጩሆ ጩኸት ለዚህ ነው አሁን ባለፈው የዛሬ 2 ቀን እርሱ ፕሮግራም ላይ በነበርኩ ጊዜ የአብይ አህመድ ትልቁ ስኬት ሀሳብን እና ሰዎችን ለያይቶ ሀሳቡን ገዝቶ ሰዎቹን እንደ ሰይጣን አድርጎ ማቅረብ መቻሉ ነው። አዩ ህወሓት የብሔር ጎሳ ክፍፍል አመጣ የኢትዮጵያን አንድነት ሰበረ ይልና ያ የአንድነት መሰበር መገለጫ የሆነውን ህገ መንግስት ግን ብዙ ድል ያጎናጸፈ ነው፣ አልፋና ኦሜጋ ነው፣ የሚቀጥል ነው ይላል። አዩ አሁን በመዋቅር በስርዓት በህግ በህገ መንግስት ደረጃ ህወሓት የሚከሰስባቸው ነገሮች ሁሉ ዛሬ ማለት ህወሓት ደግሞ ህወሓት መራሹ ለነገሩ ይህንን ነገር ለህወሓት ብቻ አትሪቢዩት ማድረጉ ትክክልም አይደለም። እኔ በላኪና በተላኪ መካከል አላማ ይዞ በተነሳና በሌላ መካከል ኮንቪንስድም ሆኖ ይሆን ምንድን ነው ይሄ ስልጣን ላይ ላለው አካል ሁሉ አጎብድዶ የሚሆን ለእኔ ልዩነት የለው። ይህንን ስርዓት እንደ ስርዓት በመገንባት በማስፋፋት በማደርጀት እና ሀገራችን ዛሬ ያለችበት ሁኔታ ላይ እንድትደርስ ላደረገ ላኪም ተላኪም ለእኔ ሁለቱም እኩል ወንጀለኞች ናቸው የሚል እምነት ነው ያለ። ብዙ ጊዜም ደግሞ ተቃውሞ የኔ የማሰማው ኢትዮጵያ ውስጥ ለተፈጠረው ችግር ህወሓትን ብቻ ተጠያቂ ማድረግ እና ኦልሞስት ሌሎቹ 8ቱ ማለት ነው ራሳቸውን እንደ ንጹህ አድርገው ማቅረብ መሞከራቸው። ሁሉም የዚህ ወንጀል ተሳታፊዎች ናቸው። ሁሉም ኢትዮጵያ ስለዚህ እንደው በሀሳብ ደረጃ በተለይ ኢትዮጵያዊነት ታላቅ ኢትዮጵያ የሚል ተረት ተረት የሚለው አነጋገር ምኑ ነው ያስቆጣ? በእርግጥ አይቻለሁ የተወሰነ ስሜትን፣ ነገር ግን በፌስቡክም እንግዲህ እኔም በአጋጣሚ አላየሁም አንተ መጽሐፍን፣ ነገር ግን እኔ በጣም ስለገረመኝ እጅግ በጣም ስለገረመኝ የኢትዮጵያን ታላቅነት ማወቅ ከፈለገ አንድ ሰው መሄድ ያለበትን አቅጣጫ ለማመላከት ሞክሬያለሁ። ለማወቅ ከፈለገ መካድ ከሆነ ማንም ሰው አይደለም እንደዚህ አይነት ታሪክን ራሱን መካድ ይችላል ከፈለገ፣ የፍላጎት ጉዳይ አይደለም። ግን እኔ ካድሁትን አንተ ካድልኝ ማለት ግን በጣም አደገኛ ነገር ነው። እኔ እያየሁት እኔ ራሴን ክጃለሁ እና አንተም እኔን ካደይ ቢል እኔ ልክደው አልችልም። እያየሁት ስለሆነ ከናስተሳሰቡ፣ ከነ ቁመናው፣ ከነ መልኩ፣ ከነ እንቅስቃሴው፣ ከነ ድርጊቱ ልክ አሁን ትላንትና መነጽር አድርጎ በትዕቢት ተወጥሮ ከማይክ ፊት እንደዛ ሲፎገላ ማየት ለእኔ በጣም በጣም እጅግ እጅግ የሚገርም። በነገራችን ላይ
የተጠና ነው። ለማብሸቅ የብሽሽቅ ፖለቲካ እንደሆነ ያሳያል። እና ህዝቡ በእነዚህ ሰዎች እየተመራ መሆኑ ያሳዝነኛል በእውነቱ። እና በነገራችን ላይ ምንድን ነው አንተና ያስቆጣህ ምንድን ነበር? እኔ በዛ ደረጃ ነው ስሜቴን መጠየቅ ካለብህ እንደው መጠየቅ ካለብህ እነዚህን ጠይቅ ብዬ ከሊቀ ነቢያት ሙሴ ጀምሮ እነማንን መጠየቅ እንዳለበት በታሪክም ከፈለገ እነ ሆሜርን እንዴት መጠየቅ እንዳለበት በእስልምናም ከሆነ መሐመድን እንዴት መጠየቅ እንዳለበት ነግሬዋለሁ። ታላቅነቷን የኢትዮጵያን ታላቅነት ከፈለገ ይተው እዛው አጠገቡ እዛው ያሉትን ታላላቅ መጻሕፍት እዛው ትግራይ ውስጥ የተጻፉ ታላላቅ የብራና መጻሕፍት እሱን ለማድረግ አቅምም እንደሌለው ደካማም ድኩምም እንደሆነ አይቻል። ግን ቢያንስ እነዚህን በቀላሉ በጉግል የጉግል ላይፍ ያላቸው ሰዎች ስለሆኑ አንዳንዶቹ በዛ ሊያገኝ ስለሚችል ብዬ ነው። እና እስቲ አንተም ስሜትህን ብታጋራን እሱ ላይ ያለ ኖ። እኔ በመሰረቱ አንድ ኢንፎርሜሽን እንግዲህ የሆነ ነገር ንግግር ሲደረግ ስሜት ለመቀስቀስ የሚደረግ ንግግሮች አሉ። ኢንፎርም ለማድረግ የሚደረጉ ንግግሮች አሉ። እንደውም እኔ በተማርኩት ትምህርት ላይ አንድ የምናያቸው ነገሮች ይሄንን ነው። ኢዝ አፒሊንግ ቱ ሎጎስ፣ ኢዝ አፒሊንግ ቱ ፓቶስ የሚለውን ነገር ንግግሩን እናያለን። አንዳንድ ጊዜ ኢንፎርም ሊያደርግ ነው፣ ኢንፍሌም ሊያደርግ ነው የሚለውም ነገር እንደዚያ። ግን ያ ሁሉ የማውቀው ትምህርቴ ሁሉ ነው የከዳኝ። ከሱ አንጻር በጣም ሰክሰስፉል ነው ደግሞ፣ ምክንያቱም ሀሳቡን አንጻር ያሉበትን ቁመና ተናግሯል። አኮርዲንግ ቱ ህም እንግዲህ ከዛ በኋላ ደግሞ የሚጠበቀው ነገር ኦብጀክቲቭ ምንድን ነው፣ ሰላም አማራጭ ነው የሚለውን ነገር ሁሉ አስቀምጦ የጌታቸው ረዳ ንግግር በዚህ ደረጃ እንዲናፈስ ምን ላርግ ብሎ እኔን ቢጠይቀኝ የምጠይቀው እንደዚህ አሁን ያደረገውን ነገር እንዲያደርግ ማህበረሰቡን አበሳጭ፣ የውይይት አጀንዳ አርግ ራስህን፣ ከዛ በኋላ መልእክትህን በዛው መጠን ይሰራጭልሃል የሚል ምክር ነበር የመመክ። ያስታውሱ እንደሆነ ስንት ነው ወደ 200 ሚሊየን ትራምፕ በነፃ አድቨርታይዝመንት ያገኘው ነፃ ሚዲያ ከቨሬጅ ያገኘው ፎሬም ላይ ተነስቶ የሆነ አስቀያሚ ነገር ትዊት ያደርጋል፣ ቀኑን ሙሉ ሰዎች ትራምፕ ሲሉ ይውላሉ። እና ያው ማርኬቲንግ የሚሰሩ ሰዎች ዘር ኢዝ ኖ ሰች ቲንግ አስ ኔጌቲቭ አድቨርታይዝመንት እንደሚሉት ያችን ነገር አውሮፕ ነው ምንም ካለ ቦታዋን የሸነቆራት ምንም ያንን ነገር ማለቱ ያን ያህል ጥቅም አልነበረውም። ታላቋ ኢትዮጵያ የሚል ተረት ተረት እና በሽታ ሲል እንደውም የጻፍኩት ጽሁፍ ላይ እኔም ያ በሽታ አለብኝ። እኔ አማራ አይደለሁኝም፣ እኔ ቦረና ሰው ግን አማራም መሆን ካለብኝ ታላቂቷ ኢትዮጵያን ታላቅ ነች ለማለት እኔ ብሔሬንም ሁሉ ነገሬን እቀይራለሁ። ከሃይማኖቴ መለስ መምህር፣ ይሄ ደግሞ እውነት ስለሆነ ነው። እግዚአብሔር ይስጥልን። በጣም ሀያል ቃል ነው ይሄ። ይደገምልን አያሳፍሩኝ። በጣም ግሩም ቃል ስለሆነ ማለት ነው። የኢትዮጵያ ታላቅነት ለመመስከር እውነቱን ከሃይማኖቴ መለስ የማልቀይረው ብሔር፣ የማልቀይረው ቋንቋ፣ የማልቀይረው ከለር አይኖርም። እኔ እግዚአብሔር ውለታ እንደዋለልኝ ነው የምቆጥረው ኢትዮጵያዊ ስላደረገ። እንደው በቃ በዓለም ላይ ዞሮ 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 ማንልኝ ሲል የሚያያት ውድ ሀገሬ ሆና ነው የማያት። ደግሞ ታሪካዊ እውነት ስለሆነ በመሰረቱ ሀገራት እንደዚህ አይነት ታላቅ ነገር በታሪክ ከሌላቸው በትርክት ይፈጥራሉ። እኔ ለምሳሌ ልንገሩት ጂሰስ ክራይስት ላተር ደይ ሴንትስ ወይንም በተለምዶ ዘ ሞርሞንስ ተብለው የሚጠሩ ሃይማኖት አለ። አሁን እዚህ በጣም ትልቅ ጌታችን መድኃኒታችን 33 ዓመት ተኩል በዚች ምድር ላይ ኖሮ እቺ ታላቂቷን አሜሪካን አላያትም የሚለውን ነገር ሊቀበሉት አልቻሉ። ስለዚህ በየትኛዋ ቀዳዳ የትኛውን የመጽሐፍ ቅዱስ ክፍል ተጠቅመን
አሜሪካን አምጣው ብለው ሲያስቡ አንድ ሊያገኙ የቻሉት ክፍተት ምን እንደሆነ ያውቃሉ? ሞተ ተቀበረም ወደ ሲኦል ወረደ ለሙታንም ወንጌል ሰበከ ሚለውን በዛች 3 ቀን አሜሪካ መጥቶ ነው የሰበከው ብለው በቃ እንደው ሲኦልም ሆነን ቢሆን እንደዚህ አይነት ትልቅ ፊገር የእግዚአብሔር ልጅ ወደ ሀገራችን ወደ አሜሪካ ማምጣት የበረከቱ ተቋዳሽ ለመሆን ሀገራችን በዛ ትልቅ ኩነት ላይ ፓርቲ ይኑራት ብለው ከማሰባቸው ሀገራቸውን ከመውደዳቸው የተነሳ ሲሆንም በሉን ምንም በሉን ብቻ አሜሪካን መጥቷል ሰብኳል። ያንን ነገር አምጥተው ግን ኮኔክት ማድረጋቸው አሁን የዘ ቡክ ኦፍ ሞርሞን የሚባለው አዘር ቴስታመንት ኦፍ ጂሰስ ክራይስት ብለው ነው አይደለም የሚያስቀምጡት? በቃ ያም ተመቶ የተሰበከ ወንጌል ነው። አዩ ሰው ሀገሩን ሲወድ መጽሐፍ ቅዱስ ሲጻፍ በእንግሊዘኛ አልተጻፈም። ግን በእንግሊዘኛ ወስደው ባይብል ዲኮድድ ብለው ኬኔዲ ሲገደል ይናገራል፣ ስለ አሜሪካ ኤክሰፕሽናሊዝም ይናገራል። ትርጉም የትርጉም ትርጉም ይኮን እንደው አንድ ልጨምርልዎት፣ ፕሌቶ ፍትህ የሰፈነባት ሰዎች በእኩልነት የሚኖሩባት አንዲት ታላቅ ደሴት አለች አትላንቲስ የምትባል። አዩ በጥሩ ህግ በፍትህ የምትታወቅ ፕሌቶ እንግዲህ የኖረው የዛሬ 2400 ዓመት ያችን አትላንቲስ የት አምጥተው እንደሚጎትቷት ያውቃሉ? በ15ኛው ክፍለ ዘመን ዲስከቨር የተደረገችውንና የዛሬ 500 ዓመት ፈረንጆቹ ያወቋትን አሜሪካ። ሰው ሀገሩን ሲወድ የሌላትን ክብር ይሰጥ። እውነት ነው፣ እውነት ነው። ከፍ ከፍ ሊያደርጋት ይሞከራል። እኛ ግን የኛ ኢትዮጵያ በራሷ የከበረች ነች። በመሰረቱ ባለቅኔ የማያስፈልጋል። እውነት ነው፣ እውነት ነው። ባለቅኔ አያስፈልጋል። ኢትዮጵያን ካለ አንድ ጥሩ አገር ወዳድ ትውልድ ቢኖር ኢትዮጵያ ላላት ታሪካዊ ከፍታ የሚመጥን ነገር መጻፍ ይችል ከሆነ ነው እንጂ ኢትዮጵያን ከፍ ማድረግ አይቻልም። በራሷ የከበረች ነች፣ በራሷ ከፍ ያለች ነች። እኛ በሰው ሀገር ደረታችንን ነፍተን እንድንሄድ ያደረገችን ኢትዮጵያ ነች። እኛ በኢትዮጵያ ከፍ አለን እንጂ ኢትዮጵያ በእኛ ከፍ ልትል አትችልም። ኤክሰለንት፣ በጣም በጣም ቃለ ሕይወት ያሰማልን። አሜን አሜን። አብሮ ይሰማልን። ይሄ ነው በጣም በጣም ግሩም ግሩም ሆኖ ነው የተገለጸው በእውነቱ። እና ልክ ነው፣ እኛ በኢትዮጵያ ከበርን እንጂ ኢትዮጵያን እኛ እናከብራትም። ትክክል። እኛ በኢትዮጵያ ከፋልን እንጂ ኢትዮጵያን እኛ ከፋ እናደርጋትም። ትክክል። በጣም በጣም ትልቅ ነገር ነው። እና ይህንን መልእክት እንግዲህ ጌታቸው ረዳ ይሰሙታል ብለን ተስፋ እናደርጋለን። ቢያንስ ደጋፊዎቻቸው ይሰሙታል፣ ስለዚህ እንደሚያደርሱላቸው ገምታለሁ።
unsere Allianz All-Risk Hausratversicherung. Alles abgesichert. እውነት ነው። ኢትዮጵያ ባለ ቅኔ ያስፈልጋትም ይላሉ የኔታ ጎዳና ያዕቆብ። እግዚአብሔር ይስጥልን ነው፣ ከፍ ያድርግልን ነው፣ ቤተሰቦት እና እርስዎን እግዚአብሔር አምላክ ይጠብቅልን ነው። ጸሎት ያስፈልጋል። እንጸልይላቸው። ሁላችንም አቅም ያላችሁ ሁሉ ጸልዩላቸው። ኢትዮጵያ ጠበቃ አግኝታለች። ኢትዮጵያ ዋቢ አግኝታለች። በጽናት ነው የማያቸው። ግድፈት የለም፣ ሁልጊዜ እውነት ነው። ኢትዮጵያዊነትን በፍልስፍና ደረጃ፣ በፋክት ደረጃ፣ በሳይንስ ደረጃ የተቀበሉ ሰው ናቸው። ከውስጣቸው ኢትዮጵያዊነት እንደ ጽላታቸው የተቀበሉ ናቸው። በጣም የማጽናናት አይዟቸው የማለት አቅም አላቸው። የጨመቱ ፖለቲከኛ ናቸው። ለሁሉም ነው ለሁሉም ኢትዮጵያዊ ዜጋ እኩል ሆነው እኩል ጠበቃ ሆነው ሲከራከሩ ሲሞግቱ ነው መመለከታቸው። አሁንም ይጨርስላቸው ነው የምለው። በዚህ ውይይት ላይ ዲያቆን አባይነህ ካሴ በጣም ደስ ብሏቸው ነው ያየሁት። ከውስጣቸው ነው በጣም የተደሰቱትኝ እና እሳቸውንም እንኳን ደስ አሎት ማለት እፈልጋለሁ። እኔም በጣም ደስ ብሎኛል። ለዚህ ነው በጸጋዬ ራዲዮ ያቀረብኩት። የተገባው አቅም ነው ያየሁት። ትንሽ ግጥም ውል መጽሐፌ ነው መክሊት መጽሐፌ ላይ ነው የሚያሽት ይላል። ወለም ዘለም ማያውቅ ንጥር ነው ጥራቱ፣ ሁሌ ባተሌ ነው መሆን መስታወቱ። ለእውነት ያደረ ቀልጦ የሚኖር፣ ትናንት መሰከረ የማተብ አምባር። ዝንፈት ጠላቱ ነው ጥራት ነው ቤቱ፣ ዙፋኑ ህዝብ ነው የእሱ ልብ ጥልቀቱ። የቅኔው መምህር ደሙ ነው ገበር፣ ከቶ አይሰወር አይፈረፈር አይወረወር አይበረበር አይመረመር። ሁሌ የሚያሸት በህረ በኩራት፣ ጧፈ ክብረት ቀንዲለ መብራት። ስጦታ ለቅን ወገኖቼ ሰኔ 10 ቀን 2001 ዓመተ ምህረት ሉሲና ቤት ሲውዘራ። ይህ ስዊዘርላንድ ዙሪት ከተማ በ97.5 መካከለኛ ሞገድ በራዲዮ ሎራ በመተላለፍ ላይ የሚገኘው የጸጋዬ ድምጽ ራዲዮ ነው። የጸጋዬ ድምጽ ራዲዮ በወር ሁለት ጊዜ በለተ ሐሙስ ከ15 ሰዓት እስከ 16 ሰዓት በማስተላለፍ ላይ ያለው የአማርኛ ቋንቋ ዝግጅት ቀጥሏል። አብራችሁኝ ሁኑ ትላለች ስርጉትሻ። አብረን ጀሮ ትሻለች። ይፈቀዳል አይደል? ፍቀዱላት። የቀረን ትንሽ ጊዜ ናት። እሺ ውዶች፣ ጎዳና ነው ዛሬ
ርስ አልሰጡትም። እኔ ግን ርስ ልሰጠው ወድጃለሁ። አሸናፊነትም በስሌት እንጂ በስሜት አይመጣም ብዬ ርስ ሰጠሁት። እሳቸው ርስ አልሰጡተኝም። እኔ ግን አሸናፊነት በስሌት እንጂ በስሜት አይመጣም የሚል ርስ ሰጠሁት። የእሳቸውን ጽሁፍ ነው የማቀርበው። በሳል ጽሁፍ ሆኖ ስላገኘሁት ሰልፍ ሪላንስ ራስን መቻል በጣም የሚማርክ እሳቤ ሆኖ ሳለ አምባገነኖች ሁሌም ይሄንን እሳቤ የሚጠቀሙበት እኔ በምፈጽማቸው በሰብአዊነት በዲሞክራሲያዊና በማህበራዊ መብቶች ሲቪክስ መብቶች ጥሰት አገር ላይ በሚመጣው ማዕቀብና መገለል ለሚመጣ ሀገራዊ ሰቆቃ የኢኮኖሚ ድቀት ረሃብና መሰል ችግሮችን ህዝብ እንደ ህዝብ ይቻለው የኔም ዙፋን ይጽና የስልጣን ዘመኔም ይራዘም ማለታቸው እንደሆነ እጅግ ብዙ ማሳያዎች አሉ። የሰሜን ኮሪያውና የኤርትራው ኢሳያስ አፈወርቂም አዘውትረው ከሚጠቀሙባቸው ቃላት መካከል ሰልፍ ሪላንስ ዋናዎቹ ናቸው። ቶማስ ሳንካ የሚያባሏችሁ ይገዟቸዋል ሲል ምናልባት የዘነጋው ነገር የሚገዙን በረሃብ እንደሚገድሉን ነው። ረሃብና ጉስቁልናን እንደ ጦር መሳሪያ መጠቀማቸው ነው። ምርጫው እየገደለ ከሚገዛና አብልቶ በሚገዛ መካከል መሆኑ የአፍሪካ ታሪካዊ ውድቀት ነው ይላሉ። የኔታ ጎዳና ያቆ የኔታ ጎዳና ይቀጥላሉ። አምባገነኖች ስልጣናቸውን ለማጽናት የማይጠቀሙበት ነገር የለምና ኢትዮጵያውያን ለሀገር ያለንን ፍቅር በመጠቀም ጣልቃ ገቡብን፣ ሊገዙን ነው፣ ሊያዋርዱን ነው በሚል ፕሮፓጋንዳ እንደ እንዝርት ሊያሸሩን ሲሞክሩ ማየት ፈገግ አሰኝቶኛል። ኤርትራን በኢትዮጵያ ፖለቲካ ውስጥ ሲያስገባ ጣልቃ ገብነት የክብር ጉዳይ እንዳልሆነበትና ለቅስቀሳ ብቻ እንደሚጠቀሙበት ያስረዳና እኔም እንዲህ አይነቱን ቅስቀሳ እጅ ስለሚል አልበላውም እላለሁ። ሱዳን የኢትዮጵያ መሬት ወሮና ይዞ እያለ በትግራይ በኩል ወልቃይት በህግ ምዕራብ ትግራይ ነችና ከአማራ ተነጥቃ ይመለስልኝ ሲል፣ በአማራው በኩል ደግሞ በታሪክ ወልቃይት የአማራ ነበረች፣ አሁን ደግሞ በመራራ ትግላችን የዛሬ 9 ወር መልሰን ይዘናልና በእጃችን ወደፊት ትቆያለች የሚል የወንድማማቾችን የእርስ በርስ ጦርነት እየተካሄደ ይገኛል። የሱዳን ወረራ ላይ በዚህ ልቁጣና ቁጭት ለምን አላየንም የሚለው የዘወትር ጥያቄ ነው ይላሉ የኔታ ጎዳና ያቆብ። የአማራው ትግል የኢትዮጵያ ህልውና ትግል ነው ተብሎ ከታመነ ስለምን ከንግግር ባለፈ ለአማራ ክልል የሎጂስቲክስና የሰው ኃይል ድጋፍ አልተሰጠም የሚለው የዘወትር ጥያቄ ነው። ይደገማል፣ ነፍስ ያለው ባህረ ጥያቄ ነውና የአማራው ትግል የኢትዮጵያ ህልውና ትግል ነው ተብሎ ከታመነ ስለምን ከንግግር ባለፈ ለአማራ ክልል የሎጂስቲክስና የሰው ኃይል ድጋፍ አልተሰጠም የሚለው የዘወትር ጥያቄ ነው። የኔም ጥያቄ ነው የኔታ። እውነታው ማዕከላዊ መንግስቱ ከህወሓትና ኦነግ በላይ የተደራጀ እስከ አፍንጫው የታጠቀ አማራ ያስፈራዋል። ይሄም ይደገማል። እውነታው ማዕከላዊ መንግስቱ ከህወሓትና ኦነግ በላይ የተደራጀና እስከ አፍንጫው የታጠቀ አማራ ያስፈራዋል። ከጠላትነት አንጻር በጠላትነት የሚያዩ ጨቋኝ ትምክተኛ ምናምን የሚለውን አማራ እንጂ በስልጣን ብቻ ጸብ ያላቸውን ህወሓትን ወይንም አቅፎ ደግፎና አስታጥቆ ያመጣውን ኦነግ አይደለም። ይህንንም ልድገመው። እውነታው ማዕከላዊ መንግስቱ ከህወሓትና ኦነግ በላይ የተደራጀና እስከ አፍንጫ የታጠቀ አማራ ያስፈራዋል። ከጠላትነት አንጻር በጠላትነት የሚያዩ ጨቋኝ ትምክተኛ ምናምን የሚለውን አማራ እንጂ በስልጣን ብቻ ጸብ ያላቸውን ህወሓትን ወይንም አቅፎ ደግፎና አስታጥቆ ያመጣውን ኦነግ አይደለም።
ስለዚህ ማዕከላዊ መንግስቱ አማራን አስተጥቀውም አደረጀው የኢትዮጵያ የህልውና አደጋ ለመቀልበስ በተባለው ኦፕሬሽን ላይ ትርጉም ያለው የሰው ኃይል ድጋፍ አይደረግም። ትክክል ነው። ይሄን አይተናል። ነገ ከነገ ወዲያ አማራውን ክዶ ለድርድር እንደሚቀመጥ ምንም ጥርጥር የለኝም ይላሉ የኔታ ጎዳና ያቆብ ፖለቲከኛው። የፍልስፍና፣ የስነ ሃይማኖት፣ የፖለቲካ፣ የሀገር ውስጥ ደህንነት ምሁር የወልቃይት ጉዳይንም በህገ መንግስቱ መሰረት ለመፍታት ስለሚነሳ ህገ መንግስታዊ የወሰን ውዝግብ የአፈታት መንገዶች ታሪክን ስለማይጨምር አማራውን የሚክድ የሚጎዳ ነው የሚሆነው። በብሔር ብሔረሰብና ህዝቦች በአንቀጽ 39 ላይ የተሰጠው ትርጉም አንድ ስለሆነና ልዩነቱ በግልጽ ያልተለየ ነው። አማራውን ጠላት ጨቋኝ ስለሚባል ለ30 አመት ሲሰበክ የኖረ ነውና ውገናው የሚሆነው ከአማራው ጋር አይሆንም። ስለዚህ ነው ጦርነቱ በተነሳ ማግስት አማራው ያገኘው ድል የሞራል ድል ነው። ለመደራጀትና ሊመጣላለው ታላቅ ትግል አቅም የሚሆነው ነው እንጂ ሌላ አይደለም። በክህደት የሚጠናቀቅ ነው ብዬ የጻፍኩት እኔም የነኑ ጽፍ ያለሁኝ እኔም ስርጉተ ስላሴ ማለቴ ነው እንደኔ ታጎዳና። ለዚህ ነው የፌደራል መንግስቱ መቀሌን ለቅቄ ወጥቻለሁ ተናጥል የተኩስ አቁም አውጅ ያለው ቢልም አሁን ያለው ጦርነቱ የዛሬ 10 ወር የጀመረ እንጂ አዲስ ጦርነት አይደለም የሚለው አማራ ህልውናውን ለማስጠበቅ ሆ ብሎ መነሳቱ የሚገባ ትክክልና እንደውም የዘገየ ነው ባይ ነኝ ይላሉ። ምንም እንኳን ከአብይ አህመድ ጋር እያየሁት ያለው ያልተቀደሰ ጋብቻ በርቀትና በጥንቃቄ ሂደቱን እንድከታተለው አድርጎኛል። የአማራው ማህበረሰብ ኮስ በሙሉ ልቤ ደግፋለሁ። ነገር ግን አብይ አህመድና አገኘው ተሻገርን አሾልኮ አስገብቶ አይ እነሱን መቃወም የአማራውን ማህበረሰብ ትግል መቃወም ነው መባል ሲጀምር ቀይ መስመሬ ታልፏል፣ ተጥሷል። ይህንን እጋራለሁኝ የኔታ ጎዳና ያቆብን። እኔም እንደዛው ነው። ግፈኛው በአዴን በምንም መንገድ ልደግፍ አልችልም። አስቴር ወይንም ቀለብ ስዩምን አስሮ አሰቃይቶ ለህመም የዳረጋትና ወንድ ልጅን የሚያስለቅሰው የአብይ አህመድ መንግስት በዝምታም ቢሆን ለመደገፍ አይቻለኝም። በሺዎች ያሰረው የሚያሰቃየው እለት ከእለት በኦሮሚያ ለሚገደሉት ፕራዮሪቲያቸው አብይ አህመድና ሽመልስ አብዲሳ ናቸው። ነገሮች ቅደም ተከተል እንዳላቸው አምናለሁ። በዛ መሰረት ቅደም ተከተሌ እንደሚከተለው ነው። የኢህአዴግ ግንባር እና አጋራት በሙሉ ኢትዮጵያን የሚያፈርሱ የሀገር ጥላቶች ናቸውና በሙሉ መጥፋት አለባቸው። ኢትዮጵያን የሚያድነው ያና ያ ብቻ ነው። የአማራ ማህበረሰብ የሚያድነው የናቻም የለህና የታሪክ መከራከሪያ ይዞ በጠረጴዛ ዙሪያ ለመነጋገርና ውዝግቡን ለአንድና ለመጨረሻ ጊዜ መቋጨት ይመስለኛል። እየተዋጉ ላይቀሬው ድርድር መዘጋጀት የሚጠቅም እንጂ ጉዳት የለውም። የድርድር ቅድመ ሁኔታዎችን አዘጋጅቶ ማቅረብ ይቻላል። ይህ ጦርነቱ መጨረሻው የፖለቲካ መፍትሄ ማግኘት እንጂ በጦር ሜዳ ውሎ የሚፈታ አይደለም። አሸናፊነት በስሌት እንጂ በስሜት አይመጣም። ይደገማል። አሸናፊነት በስሌት እንጂ በስሜት አይመጣም። የስሜት መጨረሻው ወደ ተለመደው በበአዲን መካድ ነው። ይደገማል። የስሜት መጨረሻው ወደ ተለመደው በበአዲን መካድ ነው። በአብይ አህመድ መካድ ነው። በህገ መንግስቱ መካድ ነው። ስለዚህ ይታሰብበት ይላሉ የኔታ ጎዳና ያቆ። አሁን ባለው ሁኔታ ከመጓጋት ውጪ አማራጭ የለውም።
ትግሉ ህዝባዊ መሆን አለበት። ህዝባዊ ትግል ሲባል ግን በባዕዲን ደንገጡርነት ይቀጥል ማለት አይደለም። አብይን አትንኩብን የሚል መሆን የለበትም። ህዝባዊ ሲባል ህዝባዊ ማለት ነው። ባዕዲንና አብይ የሚታመኑ ቢሆን ኖሮ ህዝባዊ ኃይል ማደራጀት ባላስፈለገ ነበር። ባዕዲን ወይንም አብይን ስላላመን ህዝባዊ ኃይል ይፈጠር ተብሎ በባዕዲን ወይንም አብይ ይመራ ማለት ምን ማለት ነው ሲሉ ይጠይቃሉ። የኔታ ጎዳና ያቆ በጎጠኝነት ሳቤ ተነሳስቼ የትውልድ ቦታ የሆነችው ነገሌ ቦረናን ኦነግ ተቆጣጠረውና ካጥፊው አብይ አህመድ ጋር ተሰልፈን አብይን አሽሞንሙነን እንደግፈው አብይ ያማልዳል እንበለው አለለም። በኔ በኩል ነገሌ ቦረናን በኦነጉ አብይ አህመድ ስር ነበረች። አሁን ደግሞ ሸኔ የሚል ዳቦ ስም በተሰጠውና ከአብይ አህመድ ጋር አንዲት ነጥብ ያስተሳሰብ ልዩነት በሌለው ኦነግ ስር ነች። ትላንትም ህዝብ ሰቆቃ ውስጥ ነበር። አሁንም እንደዛው በስም እንጂ በግብር ልዩነት በሌላቸው የሰይጣን ማህበራት መካከል ምን የምትባል ሰይጣን ነህ ብዬ አልዳክርም ይመስለኛል። ያው ናቸው፣ ከአንድ ጨርቅ የተቀደዱ ናቸው። ተጣብቀው የተወለዱና በሻቢያ ማህፀን ያደጉ ኢትዮጵያ ጠል ሰይጣኖች ናቸው። ትላንት አብይ አህመድ ኦነግ ጋር ጥምረት ፈጥረው ነበር። የሻሸመኔ ከተማ ስትነድ ሽመልስ አብዲሳ ከንቲባውን አርፈተኛ ሲለው ነበር። ዛሬ ደግሞ ህወሓት ከኦነግ ጋር ጥምረት ፈጠሩ ሲባል ስልጣንህን አነካብህም ብለው ዋስትና ቢሰጠው ኖሮ አብይ አህመድም አማራን ለማጥፋት ከህወሓት ጋር ጥምረት ይፈጥር ነበር። አሁንም ጥምረቱ የለውም የሚያሰኘኝ አንድና ብቸኛ ነገር ለስልጣኑ ያለው ፍቅር ብቻ እንጂ ሌላ አይደለም ይላሉ የኔታ ጎዳና ያቆብ። ይህ የውስጣቸው አቋም የኔም የውስጤ አቋም ስለሆነ በጸጋዬ ራዲዮ እንዲቀርብ ፈቀድኩለት። እናንተስ ውዶቼ ትክክለኛ ሀሳቤ ነው? ትክክለኛ አቋም ነው? እውቀታዊም ነው? እውቀታዊም ነው። መጪውን ጊዜም በጥንቃቄ የተመለከተ ነው። እግዚአብሔር ይስጥልኝ አቶ ጎዳና ያቆብ። እውነትን ስትደፍር ብቻ ቀጥ ብለህ ትቆማለህ፣ በስተቀር ትጎብጣለህ ወይ ትነቅዛለህ፣ በቁምህም ትበሰብሳለህ። ስለዚህ እውነትን ድፈር።
ናዚ ለቤተ እስራኤል ጠቅላይ ሚኒስትር አብይ አህመድ ለአማራ ህዝብ ማአት ናቸው። እኔ ናዚ መልሶ የተፈጠረ ያህል ነው የሚሰማኝ። ገና በስልጣናቸው ጨርቃነት ነው ውስጣቸው የታየው። የዛሬ 2 አመት አውግስት 24 2019 የጻፍኩት ነው። ተከበናል። ታውራሪ አሳምነው ጸጌ፣ ማንነታችን እንዲጠፋ ተከበናል። እምነታችን እንዲጠፋ ተከበናል። ከርስታችን እንድንጠፋ ተከበናል። ቋንቋና ልሳናችን እንዲጠፋ ተከበናል። የታሪክ አምዳችን እንዲጠፋ ተከበናል። ነብዬ ብርጋዴር ጄኔራል አሳምነው ጸጌ በህይወት በነበሩበት ጊዜ የሚያስደስተው ነገር የሚያጽናናውና የሚያበረታታው ነገር አሳምነው ጽጌ የሚል አዲስ ትውልድ፣ ነበልባል ትውልድ፣ አራታይናማ ትውልድ ተፈጥሯል። ተመስገን። ውስጤ ገዳም ገብቶ ቢመንንብኝ ፍንጭቱን ፍለጋ አስመነመነኝ። ሳስበው ደግሞ መስኖ ለቀቀብኝ። ታዲያ ምን ይሆናል? ቅቤው ቀለጠብኝ፣ ድርቅ የነካው ንፋስ ቅጡን አሳጣብኝ፣ በረድ ለቀቀብኝ። ነሐሴ 8 ቀን 2002 ዓመተ ምህረት ዊንተርቶ ሲውዘርላ። ልቀጥል አንድ ግጥም። ሁሌ የሚያሸት ወለም ዘለም ማያውቅ ንጥር ነው ጥራቱ፣ ሁሌ ባተሌ ነው መሆን መስታወቱ። ለእውነት ያደረ ከእውነት የሚኖር ትናንት መሰከረ፣ የማተብ ብራምባር ዝንፈት ጥላቱ ነው፣ ጥራቱ ነው ቤቱ፣ ዙፋኑ ነው ህዝቡ፣ የእሱ ልብ ጥልቀቱ። የቅኔው መምህር ደሙ ነው ገበሩ፣ ከቶም አይሰወር አይፈረፈርም አይወረወርም አይበረበርም አይመረመርም። ሁሌ የሚያሸትም በህረ በኩራትም ጧፈ ክብረትም ቀንዲለ መብራትም። ስጦታ ለቅኖች ወገኖች፣ ሰኔ 10 ቀን 2001 ዓመተ ምህረት ሉሲና ቤት። ፌስቡክ ላይ የማያቸው ቅኖች አሉና እነዚህ ቅኖች ወገኖቼ ሁሌ መሰጥባቸዋለሁኝ። ውዶቼ ልንሰነባበት ነው። ራስን መሆን እንዳለ ሁሉ መተላለፍም ይኖራል። ከሁሉ የሚከፋው ግን ራስን ማንበብ ሲሳን ነው። እኔ ለእኔ ካልሆንክ እኔን ማሰናበት አለበት። ይህ ደግሞ የመንፈስ የቁም ቀብር ይመስለኛል። እደግመዋለሁ ይሄንን ነገር። ራስን መሆን እንዳለ ሁሉ መተላለፍም ይኖራል። ከሁሉ የሚከፋው ግን ራስን ማንበብ ሲሳን ነው። እኔ ለእኔ ካልሆንኩ እኔን ማሰናበት አለበት። ይህ ደግሞ የመንፈስ የቁም ቀብር ይመስለኛል። የስርጉተ ፍልስፍና ነው። መክሊት መጽሐፍ የመጨረሻው ሽፋን ላይ የተጻፈ ነው።
በዚህ ውስጥ ነው እኔ የምኖረው። ይህ ስዊዘርላንድ ዙሪክ ከተማ በ97.5 መካከለኛ ሞገድ ሲተላለፍ የነበረው የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት ነው። የጸጋዬ ድምፅ የአማርኛ ቋንቋ ዝግጅት በወር ሁለት ጊዜ በዕለተ ሐሙስ ከ15 ሰዓት እስከ 16 ሰዓት ለአድማጮቹ ሲያስተላልፍ የነበረው ዝግጅት በዚያው ይጠናቀቃል። በመጪው 15 ቀን እስክንገናኝ ድረስ ዝግጅቱን አቀናብሬ ያቀረብኩላችሁን የስርጉ ተስላሴ ነበርኩኝ። ጽዋ ዩቲዩብ ቻናልን የኔታ ዲያቆን አባይን ካሴን ከልብ አመሰግናለሁኝ። ከሳቸው የወሰድኩት ኢትዮጵያ ባለ ቅኔ ያስፈልጋትም የሚለውን የኔታ ጎዳና ቃለ ምህዳን ከዛ ነው የወሰድኩት። በጣም ነው ማመሰግናቸው የኔታ ዲያቆን አባይነ ካሴን በዚህ ያጋጣሚ አመሰግናቸዋለሁኝ። በተረፈ ሌላም ጽሁፍ ከኔታ ጎዳና ያቆብ ወስጃለሁ። ስለ ጽሁፋቸውም አመሰግናለሁ። እናንተ ማብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናቸዋለሁ። ኢትዮጵያን እግዚአብሔር አምላክ በቃሽ በላት፣ ቸር ወር ያሰማን። እግዚአብሔር አምላክ ኢትዮጵያን ጭምቷን ስዊዘርላንድዬን አለማችንን ይባርክ ይቀድስ ይጠብቅልን፣ እናንተን ይጠብቅልኝ ያኑርልኝ እስከ ቤተሰባችሁ ድረስ መጪው ጊዜ ቸር ወር የምንሰማበት ያደርግልን፣ ዘመኑን ዘመነ ሰላም ያደርግልን። ሰላም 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 ያደርግልን። ልብ ይስጠን፣ ማስተዋል ይስጠን፣ ጥሞና እናድርግ፣ እንጸልይ። ደና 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 ሰንብቱልኝ። መልካም ጊዜ። ደና ሁኑ።